ወራህመቱላሂ ወበረካቱ። ውድ የቻናላችን ይቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ጎጆ እስካላታ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማን ነው? አልሐምዱሊላህ ብለህ አመስግነው። الحمد لله يا كريم الحمد لله يا عليم الله كان لفك يتم على عمرو اجي كان زالب كسر راس عمرو اقري كان الرسل بيا شوطا حبت عبد حبس كدي على مرقيتا ጥሬ መጎርዘም ያጥርስ ካለፈገ አላህን አመስግን ለምን ትሰንፋለ? እሱ ሂሳብ ያውቃል ያለሙ ቀማሪ አልሐምዱሊላህ ይላለው ሰው ጀማሪ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ምግብ የሚያስመርት ህመም ከሌለብ እወቀው በዓለም ላይ ሀብታሙ አንተ ነህ። እንቅልፍ ካላሳጣ ተኝተህ ከነቃ ሀብታሙ ሰው አንተ ነህ፣ አላህ ነው ጠበቃ። የዝናቡን ጌታ የፀሐዩን ጌታ የሚቆም የሚፈር ባንዴ ሁሉም ቦታ የማይመረመር ሁሉ ቻይ በሆነው የሚያጣው ምን አለ በስሙ የለመነ። የማይመረመር ሁሉ ቻይ በሆነ የሚያጣው ምን አለ በስሙ የለመነ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ጆሮ ክፉ በጎ ለይቶ ከሰማ አይን አጥርቶ ካየ ካልሆነ ደካማ ልብ ደም ከረጨ ሳባ አየር ብጎ አላህ ምን ያድል ከዚህ በላይ በጎ አላህ ምን ያድል ከዚህ በላይ በጎ አላህ ምን ያድል ከዚህ በላይ በጎ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ምላስ ከሆነች መልካም ተናጋሪ ህሊና ካደረ ሆኗል አልፈሪ። እንዳንተ ሀብታም የለም የተደላደለ ካላበላሸነው ካላ ምን ጎደለ ካላበላሸው ካላ ምን ጎደለ ካላበላሸው ካላህ ምን ጎደለ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። መንፈስ ይሁን ሰው ምንነቱ ያልታወቀ ይሉታል። ከአጽናፍ እስከ አጽናፍ ፈልገው አስፈልገው ሊያገኙት ያልተቻላቸው የአሜሪካ ደህንነቶች። በእርግጥም በዚክር ራሱን ያጠረ ሌቱን በኢባዳ ቀኑን በጾም የሚያሳልፍን የአላህ ባሪያ ማን ፈልጎ ያገኘውና። ኦሳማ ቢን ላደን በትግል ሕይወቱ መላውን የሙስሊም ዓለም ነፃ ለማውጣት እጅግ የበዛ ፍላጎትና ጉጉት ነበረው። አልቃይዳ በተመሠረተበት ቀን ላይ ብዙ ልዩነቶች ቢኖሩም አብዛኞቹ ጸሐፊዎች
በ1988 ከሶቪየት ህብረት ጦርነት ማገባደጃ ላይ ከጓደኛው ከሸይህ አዛምና ከሌሎች ሙጃሂዶች ጋር በመሆን በህቡ አልቃይዳን መሰረቱ ብለዋል። ዓለም አቀፍ እስላማዊ ትግል ለማድረግ በአሜሪካና በምዕራባውያን ከፍተኛ በደልና ጭቆና እየደረሰበት የነበረውን የሙስሊሙን ኡማ ነጻ ለማውጣት የተመሰረተ የሙጃሂዶች ስብስብ ነበር። አልቃይዳ ለምን እንደተባለ ኦሳማ ቢን ላደን ሲጠየቁ፣ ሸይህ አቡ ኡበይዳ በ1980ዎቹ የሩሲያ የጦርነት ዘመን የስልጣና ማዕከሉን አልቃይዳ ይያልን ጥራው ስለነበር ስሙ ከዛ የመጣ ነው ብለዋል። በፍጥነት በኮሚቴ ተዋቀረና ሰንሰለት ያለው አመራር ወዳለው ድርጅትነት አደገ። መጀመሪያ ስራውን ለመቀበል ቢያክማማን ቢን ላደን መሪ ሆኖ ተሾመ። ትውቱና ኢታን የማይወደው ኦሳማ ቢን ላደንን ቦታውን እንዲቀበል ለማሳመን ከባድ ነበር። አልቃይዳን መስርቶ ዓለም አቀፍ ትግል ማድረግ ከጀመረ ወዲህ ሳውዲ አረቢያ በስጋት አይን ተመለከተው ጀምራለች። በርካታ ሀገራት ለሚገኙ ለተጨቆኑ ሙስሊሞች እገዛ አልነፈጋቸው። በእስራኤል ሲዮናውያኑ በደል ለሚደርስባቸው ፍልስጤሞች የራስ ገዝ አስተዳደር ከራሽያ የጠየቁት የቺቺኒያ ሙስሊሞችን ጭቆናና በደል ሲደርስባቸው ከማሊላው ስርዓት ጋር ጦርነት ማድረግ ለጀመሩት ለፊሊፒናውያን ሙስሊሞች በህንድ ሲጨቆኑ ለነበሩት የካሽሚር ሙስሊሞች በኮሙኒስት አስተዳደር መፈናፈኛ ላጡት ለቀድሞዋ ደቡብ የመን ሙስሊሞች በፍልስጤም በቺቺኒያ በፊሊፒንስ በህንድ በካሽሚር በየመን ለሚገኙ ሙስሊሞች በገንዘብም በትጥቅም በመርዳት ለእስላም አጋር መሆኑን ለዓለም ማሳየት ጀመረ። የዘመኑ ከዋክብቶችን የዋጠ ህይወቱን ለጌታው የሰጠ ደማቅ ጻይ የሞተ ልቦና ላይ ነፍስ የዘራ የጂሃዱ ጸዳል በአላ ጠላቶች የተመታውን ውቡን የኢማን ለዛ በጂሃድ የመለሰ ድንቅ ሰው። አው የምነግራችሁ የጂሃድን ጡጦ እየተጋተ ላደገው ስለ ኦሳማ ቢን ላደን ነው። እርሱን ቃላት ተሰካክተው አንደበተርቶች ተሰብስበው ሊገልጹት ፈጽሞ አይቻላቸውም። አልቃይዳ በዓለም ላይ የሚጨቆኑ ሙስሊሞችን ነጻ ለማውጣትና እስላም በሀገሩ ላይ ባይተዋር እንዳይሆን የትኛውንም መስዋዕትነት በመክፈል ማረጋገጥ የሚል መርህ ነበረው። በዚህ አካሄዱም ነበር ኦሳማ ከእናት ሀገሩ ሳውዲ አረቢያ ጋር ትልቅ ቅራኔ ውስጥ የገባው። ሳውዲ ብዙ ጥቅማጥቅሞችን ብታቀርብለትም የተለያዩ ዛቻዎችን ብትሰነዝርበትም ኦሳማ ለዓላማው ሳይንበረከክ አንድ ስንዝርም እንኳን ካለበት አቋም ፈቅ ሳይል በመቀጠሉ ሳውዲ በ1994 በግልጽ የኦሳማ ቢን ላደን ዜግነት ሰረዘች። በአንድ ወቅት የአሜሪካን ፕሬዝዳንት የነበሩት ጆርጅ ቡሽ የአልቃይዳን እንቅስቃሴ በሙስሊሙ ዓለም የፈጠረው ንቅናቄ ከፍተኛ ስጋት ሆኖባቸው እንዲህ ያሉ፣ ከእኛ ጋር ያልሆነ ሀገር ሁሉ ከአልቃይዳ ጋር ነው እስከ ማለት ደረሱ። አሜሪካን ለጥቅሟና ሙስሊሙን ለመውረር ስትል በሲአይኤ በኩል ኦሳማ ቢን ላደንን ተጠቅማበታለች የሚሉ አሉባልታን የሚሰነዝሩ ሰዎችም አሉ። ግና ለአሜሪካ የኦሳማ ቢን ላደን ያህል ጠላት ፈጽሞ አልገጠማትም። በአልቃይዳ በኩል ያደረገው እንቅስቃሴም ስኬታማ እንጂ አንዳንዶቹ እንደሚያወሩት ሙስሊሙን ያወረደ አልነበረም። በቺቺኒያ፣ በፊሊፒንስ፣ የደቡብና ሰሜን የመን ውህደት፣ የካሽሚር እንቅስቃሴና አፍጋኒስታንን ነጻ ያወጣበት መንገድ ሙስሊሙን አሸናፊ ያደረገ እንጂ ያስመታ አልነበረም። ኦሳማ ቢን ላደንን በወቅቱ በሸሪያ የምትተዳደረው ሀገረ ሱዳን በደብዳቤ አስደግፋ ወደ ሱዳን መጥቶ ኑሮውን እንዲያረግና አስፈላጊውን ጥበቃ እንደምታደርግለት ገለጸችለት። የአረብ ሀገራት ከአሜሪካ ጋር ስምምነት ካደረጉ በኋላ ሀገራቸው ላይ በነጻነት መኖር ያቃታቸው ሁሉ ወደ ሱዳን መሰደድ ጀመሩ። ሱዳን በወቅቱ ለሙስሊሞች ምቹ መጠለያና መኖሪያ ነበረች። ከአሜሪካን ጋር ስምምነት ያደረጉትን የአረብ ሀገሮችን ቢን ላደን አምሮታች እንዴት በሙስሊሞች ላይ ጦርነት ከከፈቱት አይሁዶች ጋር ስምምነት ያደርጋሉ ሲል ጠየቀ። በሱዳን ቆይታው የአልቃይዳን ሴል ማጠንከሩን ያዘ። ዓለም አቀፍ ይዘት ያለው የትግል ቡድንም አደረገው። ሀገራቸውን ጥለው አልቃይዳን ለመቀላቀል ሙስሊሞች ከዓለማት ሀገራት ተመሙ። በ1995 በሱዳን ካርቱም ከተማ ኦሳማ ቢን ላደን የሚኖርበት ቤት ላይ የታጠቁ ቡድኖች ጥቃት ሰነዘሩ። መኖሪያ ቤቱን በእሳት አቃጠሉ። ቢን ላደን በሲአይኤ ተቀነባበረና እኔን ለመግደል የተደረገ ነበር ሲል ድርጊቱን ኮነነ። የቢን ላደን አካሄድ ያላማራት አሜሪካ ሱዳንን በይፋ ሰልፋ እንድትሰጣት ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔ አሳለፈ። የሽብርተኝነት ማዕቀብ ተጣለባት። በ1996 በሙላህ መሐመድ ዑመር የሚመሩት ጣሊባኖች የካቡል መንግስትን በመጣል በሸሪያ የምትተዳደር አፍጋኒስታንን መሰረቱ። በዚህ አስቸጋሪ ጊዜ ነበር የጣሊባኑ መሪ ሙላህ መሐመድ ዑመር
ኦሳማ ቢን ላደንን ወደ አፍጋኒስታን በድጋሚ እንዲመጣ የጋበዘው። ኦሳማ በጥብቅ ሚስጥር አፍሪካዊቷን ሱዳንን ለቆ ወደ አፍጋኒስታን አቀና። Tira la piedra, pues. Uno, uno a la vez, uno a la vez. Que se ha descargado y todo. Tira la piedra, pues. Uno, uno a la vez, uno a la vez.